ሰላም እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ይዤላችሁ የቀረብኩት የበርበሬ ዳቦ እንዴት አድርጌ ቤት ውስጥ እንደማዘጋጅ ነው። እንደምትወዱት ተስፋ አደርጋለሁኝ። ወደ አሰራሩ ከመሄዴ በፊት ለቻናሌ አዲስ የሆናችሁ ሰብስክራይብ እያደረጋችሁ የቻናሌ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ስለቅ እንዲደርሷችሁ የደውል ምልክቷን ተጫኗት። እንዲሁም ደግሞ ለነባሮች እንኳን በድጋሚ ወደ ቻናሌ መጣችሁ ላለው ስለምትሰጡኝ አስተያየት ስለምትሰጡኝ ድጋፍ እጅግ አድርጌ ነው የማመሰግነው። አሁን ወደ አሰራሩ እንሄዳለን። ለመስራት የሚያስፈልገን 4 ኩባያ የፍርኖ ዱቄት፣ ግማሽ ኩባያ ዘይት፣ 1 የሾርባ ማንኪያ ጥቁር አዝሙድ፣ 1 የሻይ ማንኪያ እና 1 የሾርባ ማንኪያ በርበሬ ነው ለየብቻ ነው ያደረኩት። ግማሽ የሻይ ማንኪያ ጨው፣ 1 የሾርባ ማንኪያ ስኳር፣ 1 የሾርባ ማንኪያ እርሾ እና ሞቅ ያለ ውሃ ነው የሚያስፈልገን። አሁን ውሃው ላይ እርሾውንና ስኳሩን እጨምረውና በደንብ አድርጌ ያዋህደዋለሁኝ። እንዲህ በደንብ አድርጌ ካዋሃድኩት በኋላ ከድነውና ለ1-5 ደቂቃ ቆያለሁ፣ ትንሽ ኩፍ እስኪል ማለት ነው። እሺ እርሾ እንዲህ ኩፍ ብሎልናል እና ዘይቱ ላይ 1 የሾርባ ማንኪያ ያዘጋጀነውን በርበሬ እጨምረዋለሁኝ። እና እዚህ ጋር 1 የሻይ ማንኪያ ያለችኝ እሱን ለበኋላ አስቀምጠዋለሁ። አሁን 1 የሾርባ ማንኪያውን ከዘይቱ ጋር በደንብ አድርጌ ደባልቀዋለሁኝ። እና የፍርኖ ዱቄቱን ተለቅ ያለ ጎድጓዳ ሳህን ላይ እገለብጠዋለሁኝ እና እርሾአችንን እንገለብጠዋለን። እና ጥቁር አዝሙዱን እና ጨውን እጨምረዋለሁኝ እና በደንብ አድርጌ አደባልቀዋለሁ። እሺ አሁን እጄን በደንብ ታጥቤ መጥቻለሁኝ። በእጄ ነው በደንብ አድርጌ የማሻው። እና እዚህ ያዘጋጀሁትን በርበሬ እና ዘይት እገለብጠዋለሁኝ። እናም በእጄ በደንብ አድርጌ አሸዋለሁኝ። ለእርሾ 1 ከግማሽ ኩባያ ውሃን የተጠቀምኩት እና ግማሽ ኩባያ ውሃ ደግሞ አቅርቤ ያለሁኝ። አጠቃላይ 2 ኩባያ ውሃ ነው የምጠቀመው እና ግማሽ ኩባያውን ውሃ እጨምረዋለሁኝ። ሊጡ ለስለስ ያለ ነው የሚሆነው። በደንብ ከታሸ በኋላ ሊጡ እንደዚህ ነው የሚሆነው። በደንብ አሽቸው ነው የተመለስኩት እና እንዲህ ቀጠን ያለ ነው የሚሆነው። እንደዚህ እንደምታዩት ቀጠን ያለ ነው የሚሆነው። መወፈር የለበትም እጅ ላይ እንደሚጠባበቅ ማለት ነው። እና በደንብ ካሸነው በኋላ በንጹህ ጨርቅ ወይም ደግሞ በላስቲክ ሸፍነን ከ30 ደቂቃ እስከ 1 ሰዓት ባለው ውስጥ ኩፍ እንዲልልን እንተዋለን ማለት ነው። እሺ ከ40 ደቂቃ በኋላ ተመልሼ መጥቻለሁ። ሊጡ እንደዚህ እንደምታዩት በጣም ኩፍ ብሎልናል እና አሁን ወደ ታች አደርገዋለሁኝ።
ሁሉንም ወደ ታች መልሰዋለሁ እና የምጋግርበት እቃ ላይ ገለብጠውና ድጋሚ ኩፍ አደርገዋለሁ ማለት ነው ተመልሶ ብድግ እስኪል ድረስ እንዲህ ከገለበጥኩት በኋላ ሊጡ እጅ ላይ ጥብቅብቅ ስለሚል ቀጠን ያለ ስለሆነ እጄን ዘይት እያስነካሁኝ እንዲያስተካክለዋለሁኝ እሺ እንዲህ አድርጌ እኩል አድርጌ በደንብ ከጠፈጠፍኩት በኋላ ድጋሚ ደብል እስኪሆን ድረስ ሊጡ ሸፍነን አሁንም እንጠብቃለን ማለት ነው እንገናኛለን እሺ ሊጡ እንደዚህ ኩፍ ብሎልናል አሁን እዚህ ጋር ያስቀመጥኳትን አንድ ሻይ ማንኪያ በርበሬ ዘይት ትንሽ ዘይት ጨምርበትና እደባልቀዋለሁኝ አማስለዋለሁኝ ከዛም ሊጡ ላይ ከላይ እንደዚህ ዙሪያውን አርከፈከፈበታለሁኝ እና ኦቨኑን 350 ዲግሪ እያሞኩት ነው እንደዚህ አርጌ በደንብ ዙሪያውን አደርግበታለሁኝ እና እንዲህ ካረኩ በኋላ በ350 ዲግሪ አስገባዋለሁ ኦቨን እንገናኛለን እሺ ለ35 ደቂቃ አብስዬ አውጥቼዋለሁኝ ቀዝቅዟል አሁን ቆርሰን ውስጡን ደግሞ እናየዋለን እንዲህ እንደምታዩት በጣም ቆንጆ ዳቦ ነው ያው ውስጡ በጣም እንዲህ ፍርፍር ያለ በጣም ቆንጆ ዳቦ ነው በጣም የሚጣፍጥ ዳቦ ነው ይሄንን ይመስላል እንግዲህ ተመልካቾቼ እንደምትወዱት ተስፋ አደርጋለሁኝ በጣም የሚጣፍጥ ቆንጆ ዳቦ ነው ለአመት በዓል በጣም ቆንጆ የሚወደድ ዳቦ ነው እንዲሁም ደግሞ በማንኛውም ወቅት ለመክሰስ ለቁርስ ልንመገበው እንችላለን ማለት ነው እንደምትወዱት ተስፋ አደርጋለሁ እና ከወደዳችሁት ቪዲዮዬን ሼር ሰብስክራይብ ማድረግን አትርሱ ሰብስክራይብ ያደረጋችሁ ደግሞ አስተያየት የምትሰጡኝ በጣም ነው የማመሰግነው እግዚአብሔር ያክብርልኝ በሌላ ቪዲዮ እስከምንገናኝ ባይ